ሰላም ውድ KDZO ኤዲቲንግ ቻናል ቤተሰቦች ዛሬ በሌላ ቪዲዮ ከች ብዬላችኋለሁ። ዛሬ ምርጥ ቪዲዮ ነው ይዤላችሁ የመጣሁት እና የምርጥ ቪዲዮ ለማየት ይሄን ቻናል ሰብስክራይብ እና ላይክ በማድረግ እኛም መቀላቀል ይችላሉ። ኖቲፊኬሽኑን በማብራት እኔ በለቀኩ ጊዜ እንዲደርሳችሁ ማድረግ ትችላላችሁ። እና ዛሬ ይዤላችሁ የመጣሁት መጀመሪያ ላይ ቪዲዮ እንዳስገባውላችሁ አይነት እንዴት አድርገን የኳሷን የዚችን ከለር አቀያየር መጀመሪያ ላይ እንዳያችሁት እሷን እንዴት እንደምትሰሩ ይዤላችሁ የመጣሁት በቀላሉ በስልካችሁ በካይንማስተር ጭናችሁ ማየት ትችላላችሁ። ካይንማስተርን ቴሌግራም ቻናሌ ላይ ማግኘት ትችላላችሁ። ቴሌግራም ቻናሌን በዚህ ታገኙታላችሁ። እንዲጽፋችሁ ቴሌግራም ላይ ታገኙታላችሁ። አሁን ወደ ቪዲዮአችን እንሄዳለን። Just do it! የዛሬው ቪዲዮአችን ይሄን ይመስል ነበር። ከተመቻችሁ በላይክ መግለጽ ትችላላችሁ እና ለዚህ ቻናል አዲስ ወይም አሁን የምትመለከቱ ካላችሁ ይሄን ቻናል ሰብስክራይብ በማድረግ ይሄን ቻናል መቀላቀል ይችላሉ እና ኖቲፊኬሽኑን በማብራት እንደተለመደው እኔ በለቀኩ ቁጥር ይደርሳችኋል ማለት ነው። እና በቀጣይ ይዤላችሁ የምትፈልጉት ኮሜንት ላይ ማስፈር ትችላላችሁ ማለት ነው። ቻው።